ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች እንደምን አላችሁ? ኢትዮ ዜናን ሰብስክራይብ በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ቀደም ብለን እንግዲህ ጠቅላይ ሚኒስትር አብይ አህመድ እና ለማ መገርሳ ወደ ወለጋ ነቀምት መጓዛቸው እና በዛም በቅድሚያ በወለጋ በ96 ሚሊዮን ብር የተገነባውን ስታዲየም እንደሚመርቁ ገልጸን ነበር እና ምርቃቱን እያካሄዱ እንደሆነ ሰምተናል። ከዛው ጋር ተያይዞም ስፖርታዊ እንቅስቃሴዎችን እያደረጉ እንደሆነ ተመልክተናል። በተለይም ደግሞ ሱፍ አድርገው ቢሆንም እንኳ በእግር ኳስን በመምታት ሹት በማድረግ የተለያዩ ስፖርታዊ እንቅስቃሴዎችን እያደረጉ ተመልካችን እያዝናኑ እንደሚገኙ መረጃዎች ደርሰውናል። ከዛ በተጓዳኝ ደግሞ እንግዲህ ሌሎች ስራዎችም ይጠብቋቸዋል። በእለቱ ከስቴዲየሙ ምርቃት በተጨማሪ ሌሎች ቦታዎችም ላይ እንደዚሁ አዳዲስ ጉዳዮችን የሚከውኑ ነው የሚሆነው። ለጊዜው ግን እንቅስቃሴዎችን በማድረግ እና በሜዳ ላይ ኳሶችን በመምታት ተመልካቹን እያዝናኑ ይገኛሉ ጠቅላይ ሚኒስትር አብይ እና ለማ መገርሳ። ሌሎች ጉዳዮች ሲኖሩ ደግሞ ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኢትዮ ዜና ጋር ያድርጉ።